ስሜ ሰጣለም መኮንን እባላለሁ። በጣቁሳ ወረዳ የመኮንታ ቀበሌ ግብርና ጽህፈት ቤት ባለሙያ ነኝ። ዛሬ አቶ ደርቤ የተባለ አርሶ አደር ጤፍ በመስመር ስለሚዘራ ልምዱን ለመካፈል እየሄድኩ ነው። እናንተም ተከተሉ። ያደረበ ሰላም ናችሁ? እንዴት ነው? ደህና ናችሁ? ያው እንግዲህ በበሽታው ምክንያት ሰላምታ የሚሰጠው በርቀት ነው። ጎንበስ ብዬ መሰለን እያልሁ ያለሁት። እንዴት ነው ይህ ስራ በጧቱ ይዘዋል? እናም ዛሬ ወደ አንተ ማሳ የመጣሁት አቶ ደረበ ጤፍ በመስመር እየዘራ ስለሆነ ልምዱን ለመካፈል ስለፈለጉ ልምዱን ልታካፍለኝ ፈቃደኛ ነህ ወይ? አዎ ፈቃደኛ ነን። ሽት እየሰጡ ማዳበሪያ ከጤፍ ጋር እንዴት እንደሚዘራ ልምዴን አሳይሻለሁ። እሺ፣ ጤፍ በመስመር መዝራት ያውም በሀይላንድ ያልተለመደ ቴክኖሎጂ ስለሆነ በዝርዝር ብታስረዳኝ። ይሁን ልጅ፣ ማሳይም ጥቁር አፈር ነው። ኪኖስ ምርጥ ዘርዘን ወደ ስራ ገብተን ዛሬ ሚው ከስራ እየዘራን እንገኛለን። እሺ፣ ተሞክሯችን ለማየት በመምጣትሽ ዛሬ በጣም ደስ ብሎኛል። እሺ፣ እኔ ማግዛለው። ጤፍ በመስመር ያልተለመደ ቴክኖሎጂ ስለሆነ ልምዱን ካንተ ለማየት በመገኘቴ በጣም ደስ ብሎኛል። አይትዬ መንግስት ተርቦጡ እያለ ስንት ጊዜ የሚነግረን ሙኖ ትምህርቱ እኛን የገባን በጣም ዘገየት ብሎ ነው። እኛም ተጠራጣሪ ሆነን ነው እንጂ ቀደም ብለን ነበር መለወጥ የሚገባን የነበር። በጣም ጥሩ። ጤፍ በመስመር ለመዝራት የሚያስፈልጓችሁን ነገሮች አቅርባችኋል? አዎ አቅርቤ ያለሁኝ። ያመጣዋቸውን እቃዎችም ይኸው ላሳይሽ። አንድ ቃዳ መሬት የሚሆነኝን 25 ኪሎ ዳፕ አቅርቤ ያለሁ። ለአራት ሩብ ጉዳይ ኪሎ ስጤፍ ይኸው ለዘር አቅርቤ ይኸው ገመድ አቅርቤ ያለሁ፣ ቻል አቅርቤ ያለሁ፣ ሀይላንድ አቅርቤ ያለሁ፣ ሜትርም ይኸው አቅርቤ ያለሁ። ይኸው የምታያቸውንን ነገሮች ሁላ በሙሉ ለዘር መዝሪያ አቅርቤ ያለሁ። በተጨማሪም ኮርኪ፣ ሳህን እና በሬስ ተቃው አሟልቼ ተገኝቻለሁ። በጣም ሞዴል አርሶ አደር ነህ፣ በሚገርም መልኩ እያስረዳኸኝ ነው። ዛሬ ሁለት ጤፍ በመስመር ልዘራ ነው እና እዚህ ማሳው ላይ የተገኙትን ቁሳቁሶች መገኛቸውን ልትነግረኝ ትችላለህ? ምርጥ ዘር ጤፉንና ማዳበሪያውን ከማህበራቱ ነው የገዛሁት። ሀይላንድ፣ ቁና፣ ሜትር ከቤቴ ነው ያመጣሁት። በተጨማሪም ሱቅ ላይ ገመዱን ገዝቼዋለሁ። ሻዋ ደረበ፣ ብዙ ነገር አሳይተኸኛል። የተሟላ ቁሳቁስ አቅርባል። አሰራሩን ልታሳየ ትችላለህ? እሺ እየሰጡ አሰራሬን ለማሳየት ሙሉ ፈቃደኛ ነኝ። እሻዋ ደረበ ፈቃደኛ ስለሆን በጣም ነው ማመሰግን። እሽት እየሰጡ አሰራሩን ከማየታችን በፊት ለአራት ኪሎ ሩብ ጉዳይ የሚሆን ኪሮስ ምርጥ ዘር ጤፍ አቅርቤን፣ ተጨማሪም ለአንድ ቃዳ መሬት 25 ኪሎ ግራም ዳብ አቅርቤያለሁ። በጣም ጥሩ። ወደ ስራ ከመግባታችሁ በፊት ለዘር የሚሆን ምርጥ ዘር ጤፍና ግብአት መጠኑን ማወቃችሁ በጣም ጥሩ። አሰራሩንም በተግባር ልታሳየ ትችላለህ? ያመጣሁትን ጤፍ በዚች ሀይላንድ በመጨመር በቀላሉ ሀይላንዷን በመጫን እንዘራለን። እንደምታያት ቺ ሀይላንድ ክዳን ክዳኗን በቀጭን ምስማር በመቅደድ እና የእስክሪቷን ዘንግ በመሰካት መጥና እንድዘራልን እናደርጋለን። በአንድ ቃዳ መሬት ላይ የሚኖሩን መስመሮች 250 መስመሮች አሉ። ለአንዷ መስመርም 25 ኮርኪ ማዳበሪያ ለአንዷ መስመር ያስፈልጋል። በተጨማሪም 3 ኮርኪ ከድርበብ የጤፍ ዘር ያስፈልጋል። አዋ ደረበ፣ ጥሩ አድርገህ ገልጸኸዋል። በአንድ ቃዳ መሬት ውስጥ የሚያስፈልጉ 250 መስመሮች ናቸው። ለዚህም የሚያስፈልገው 25 ኪሎ ግራም ማዳበሪያ ያስፈልገዋል። ለአንዷ መስመርም 100 ግራም ማዳበሪያ ወይም ደግሞ 25 ኮርኪ ያስፈልገናል። እንዲሁም ለ250 መስመሮች 3.75 ኪሎ ግራም ዘር ያስፈልጋል። አንዷ መስመርም 15 ግራም ወይም ደግሞ 3 ከድርባብ ኮርኪ ዘር ያስፈልገናል። እሻዋ ደረበ፣ በቀበሌው እምብዛም ያልተለመደ ተሞክሮ ነው፣ ብዙ እያሳየኸኝ ነው ያለው። አጨማመሩ ልታሳየ ትችላለህ? እሽት እየሰጡ የሚበቃንን ጤፍና ማዳበሪያ ታወቅነው በኋላም እያንዳንዱ ስራ ለማሳየት ሙሉ ፈቃድ። እሽት እየሰጡ ቁጭ በይና ላሳይህ። ድሮ በብተና ነበር፣ አሁን ግን በመስመር ነው የምንጠቀመው።
ከመስመር መስመር አንድ ስንዘር ይራራቃል። በመስመር ስንዘራም በጭቃልና በገመድ እንጠቀማለን። ተፋም እንዳይጠብብንም በቻል በገመድ እንጠቀማለን። ታውን ቀደም ስንጠቀም የነበር በዚህ አሰራር ነው። አሁን ግን የምንጠቀመው በድግራችን ስፋት በዝሶር በዝሶር ነው። የድግራችን ስፋትም 20 ሴንቲሜትር ነው ወይም አንድ ስንዘር ነው። ይሄንን ያደረግኩበት ምክንያት ግዜን ለመቆጠብና የበሬቃን ስፋቱ በማስተካከል ተመራምሬ ካልና ገመድ አልዘረጋን። እናም ተነሽና በተግባር ላሳይ። ደረበ ያሳየ ነው ማዳበሪያ ጨማመሩስ ሽትዬ ማዳበሪያና ጤፉ አይገናኝም። ጤፍ ተመስመሩ ከንፈር ላይ ሲሆን ማዳበሪያው ደግሞ ያንድ ጣት ርቀት ተጤፉ ይራራቃል። ጤፍ ደግሞ በተፈጥሮ ያፈር መሸከም ደካማ ስለሆነ ብዙ አፈር መሸከም አይችልም። ዩሪያ በዘር ወቅት አይጨመርም። ዩሪያውንም የምንጨምረው አንደኛ ዙር ከ15 ከ18 ቀን እንጨምራለን። ሁለተኛ ዙር አረሙ እንደታረመ ከ35 እስከ 40 ቀን እንጨምራለን። እጅግ በጣም ጥሩ ነገር ነው ያየሁትኝ። በመስመር መዝራት ከብተና መዝራት ጋር ያለው ልዩነት ብታስረዳኝ። ጥቅሙንም ልትነግረኝ ትችላለህ? አይትዬ ጤፉንም ጎርፍ ነበር ዘት የሚሄድ ነበር ማዳበሪያውንም። በመስመር ስንዘራ ግን ጤፉንና ማዳበሪያውን ጎርፍ አይወስድብንም። ምክንያቱም ማዳበሪያውና ጤፉ ካፈር ውስጥ ማዳበሪያውና አፈር ስለሚለብስ ምንም ጎርፍ አይነካውም። በጣም ጥሩ ነገር ነው የነገርከኝ። ማለትም በመስመር ሲዘራ ጤፍና ማዳበሪያችን ጎርፍ መጥረግና መውሰድ የማይችልም። በብተና ሲዘራ ግን ማዳበሪያና ጤፋችን ይባክናል። በጎርፍ የመጠረግ አቅሙ በጣም ከፍተኛ ነው። ሻዋ ደረበ ጥሩ ቆይታ ነበርን። በስተመጨረሻም ለአርሶ አደሩ የምታስተላልፈው መልእክት ካለህ? እሺ፣ እኔ በመጨረሻ ለህብረተሰቡ ማስተላልፈው መልእክት ምርትን ለመጨመር ሁሉም ሰው የመስመርን አዘራር ሊከተል ይገባል። አዋደረበ በጣም ነው ማመሰግነው ልምዳችሁን ስላካፈላችሁኝ። ሌላም ቀጠሮ ስላለብኝ በልቻው። እኔ በስተመጨረሻ የማስተላልፈው መልእክት የሚኖረው እንደ ባለሙያ ጤፍ በመስመርን ሁሉም አርሶ አደር ሊተገብረው ይገባል። ጤፍ በመስመርን ስንዘራ ሊተገበሩ የሚገባቸው የትግበራ ነጥቦች፣ አንደኛው የትግበራ ነጥብ የጤፍ ማሳችን ከሶስት እስከ አምስት ጊዜ መታረስ አለበት። ሁለተኛው የትግበራ ነጥብ ጤፍ በመስመር ስንዘራ ከመስመር መስመር 20 ሴንቲሜትር እና 0 እስከ 3 ሴንቲሜትር ጥልቀት ጤፉን አፈር ማልበስ አለብን። እንዲሁም ማዳበሪያና ዘር እንዳይገናኝብን ማዳበሪያውን ከ7 እስከ 10 ሴንቲሜትር ጥልቀት መጨመር ይገባል። ሶስተኛ የትግበራ ነጥብ ለአንድ ሄክታር ማሳይ ለጤፍ መሬት የሚያስፈልግ የዘር መጠን ከ10 እስከ 15 ኪሎ ግራም ምርጥ ዘር ጤፍ ያስፈልጋል። አራተኛ የትግበራ ነጥብ ለኩትቻ ወይም ለጥቁር አፈር ማሳ መሬት ለአንድ ሄክታር የሚሆን የማዳበሪያ መጠን 1 ኩንታል ዳፕና 1 ኩንታል ዩሪያ ያስፈልጋል። አምስተኛ የትግበራ ነጥብ አንደኛ ዙር ዩሪያ የሚጨመረው ሰብሉ ከተዘራ ከ15 እስከ 18ኛው ቀን ባለው 50 ኪሎ ግራም ዩሪያ እንጨምራለን። ሁለተኛ ዙር ላይ ዩሪያ የምንጨምረው ቀሪ 50 ኪሎ ግራሙን ዘሩ ከተዘራ ከ35 እስከ 40 ቀን ባለው ውስጥ ነው። የበለጠ ለግብርና መረጃ ለማግኘት በአካባቢው ያለ ባለሙያ ያማክሩ። አመሰግናለሁ።